የፈረንሳይ መንግስት የላሊበላ ውቅር አብያተ ክርስቲያናት እድሳት የሚያጠኑ ባለሙያዎች ከ15 ቀናት በኋላ እንደሚልክ አስታወቀ። በኢትዮጵያ ጉብኝት እያደረጉ ያሉት የፈረንሳይ የባህል ሚኒስትር ሀገራቸው ከኢትዮጵያ ጋር ያላትን ዘርፈ ብዙ ግንኙነት ማጠናከር ፍላጎቱ እንደሆነ አስታውቋል። አስናቀ ማርሸት ተጨማሪ አለው። የኢትዮጵያ ቀደም ተሰለጣኔ መገለጫዎች መካከል የላሊበላ ውቅር አብያተ ቤተክርስቲያናት አንዱና ዋነኛው ነው። አብያተ ቤተክርስቲያናቱ ከታነጹ ረጅም ዘመናት ተቆጥሯል። ይህ የኢትዮጵያ ሰለጣኔ መገለጫ አሁን ላይ እድሳትና ጥገና እፈልጋለሁ ማለት ከጀመረ ሰነባብቷል። ጠቅላይ ሚኒስትር አብይ አህመድ በፈረንሳይ ጉብኝታቸው ከሀገሪቱ ፕሬዝዳንት ኢማኑኤል ማክሮን የላሊበላን እድሳት ሙሉ ወጪ እንደሚሸፈን ቃል ተገብቶላቸዋል። ዳንተ ማክሮንም በኢትዮጵያ ቆይታቸው ላሊበላን ጎብኝቷል። አሁን ላይ የዚህን እድሳትና ጥገና በተመለከተ ለመነጋገር የፈረንሳይ የባህል ሚኒስተር ፍራንክ ራይስተር ለሁለት ቀናት ኢትዮጵያን ቆይቷል። de la culture d'échanger plus largement sur les partenariats possibles en matière culturelle, en matière d'industrie culturelle entre nos deux pays. ሚኒስተሩ ለጋዜጠኞች በሰጡት መረጃ አብያተ ቤተክርስቲያናቱ እድሳትና ጥገና ለማጥናት ከ15 ቀናት በኋላ ከፈረንሳይ ባለሙያዎች ይመጣሉ። ጥናቱም የሚከናወነው ከኢትዮጵያ የተውጣጡ በዘርፉ ዕውቀትና ክህሎትን ያዳበሩ ባለሙያዎችን ባካተተ መልኩ ነው። ፈረንሳይና ኢትዮጵያ የረጅም ዓመታት ግንኙነት ያላቸው መሆኑን ሚኒስተሩ አስታውሷል። ይህን ዘርፈ ብዙ ግንኙነትም እንደሚጠናከርም አረጋግጧል። በተለይ ከ100 ዓመት በፊት የተገነባው የአሊያንስ ፍራንሲስ የባህል ማዕከል የሁለቱን ሀገራት ግንኙነት ከማሳደግ አኳያ የአንበሳውን ድርሻ ይወስዳል። የላሊበላ እድሳት መቼ እንደሚጠናቀቅ ከጋዜጠኞች ለሚኒስተሩ ጥያቄ ቀርቦላቸዋል። እድሳቱ ጥንቃቄ የሚፈልግ በመሆኑ ጊዜ ተወስዶበት የሚሰራ መሆኑንም በመግለጽ ቀኑን ከማሳወቅ ግን ተቆጥቧል። የኢፌዴሪ የባህልና ቱሪዝም ሚኒስትር ሂሩት ካሳውን በበኩላቸው የፈረንሳይ መንግስት የኢትዮጵያን ጥሪ ተቀብሎ ላሊበላን ለማደስ የገባውን በጎ ምላሽም አመስግነዋል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንን ቅርሶቻችን አደጋ ላይ በነበሩበት ጊዜ የመንግስታችንን ጥሪ ተቀብለው ከጎናችን በመቆም ላሳዩት ቅንነትና በጎ ተግባር ሁሉ ላመሰግናቸው እወዳለሁ። የፈረንሳይ መንግስት ከዚህ ጎን ለጎን 3 ተጨማሪ ቅርሶችን ለማደስ ስምምነት ማድረጉንም ዶክተር ሩት አስታውቋል። የተከበሩ የፈረንሳይ የባህል ሚኒስትር፣ በኔ በኩል ያስኳቸው የኢትዮጵያ ቅርሶችን ድጋፍ በተመለከተ በጋራ ስምምነቱ ላይ በግልጽ እንደተቀመጠው 4 ፕሮጀክቶችን ተፈራርመናል። ምንም እንኳን 4ቱ አላማቸው አንድ ቢሆኑም 3ቱ ማለትም የላሊበላ ውቅር አብያተ ክርስቲያናት እድሳት፣ ብሔራዊ ሙዚየም እና ብሔራዊ ቤተ መዛግብት በቀጥታ በእኔ ኃላፊነት ስር ያሉ ናቸው። እነዚህን ቅርሶች ለማደስ በሚደረገው እንቅስቃሴ ኢትዮጵያውያን ከፈረንሳይ ባለሙያዎች ዕውቀትንና ልምድን እንዲቀስሙ ይደረጋል። የፈረንሳይ የባህል ሚኒስትር በኢትዮጵያ በነበራቸው የሁለት ቀን ይፋዊ ጉብኝት ከፕሬዝዳንት ሳህለወርቅ ዘውዴ፣ ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከአቻቸው ዶክተር ሂሩት ካሳውን ጋር ውይይት ማድረጋቸው አይዘነጋም።